አብላ አገር አገር ሲደላህና ሲመች ብቻ የምትኖርባት አይደለች ግልጽ ነው ሲጨቆነ መኖር አለብኝ ባገር ውስጥ አዎ ተጨቆኛ እየታገልክ አዎ ለማን ነው የምታገለው ቆይ ሲካፋህ የምትለቀው አገርና አይደለም የተከራየሁን ቤት ነው ሲሞቀ ነው ይሄን ጃኬት የምታወልቀው አይደለም አገር ግን ቢሞቀህም ቢበርድህም ትኖርበታለህ እየታገልክ እንደዛ ካልሆነ አገር አይኖርም የከፋው ሁሉ በፈለገ ጊዜ የሚወጣ ከሆነ አገር አይኖርም ዓለምም የተመሰረተው በዛ መንገድ አይደለም ስለዚህ አገር የክራይ ቤት አይደለም የክራይ ቤት ነው አልተመቸኝም ብለጥልህም ብትወጣው ስለዚህ ያ ካ ለምንድነው የፖለቲካ ፓርቲዎች ያስፈልጉት ትግል ሊካሄድ አይደለም ለምንድነው ምርጫ ያስፈልገው የሐሳብ ፍጭት እንዲኖር ግጭት እንዲኖር አይደለም እኛ እኮ በቂ ኤክስፒሪየንስ አለን አሁንለቱ ኤርትራ የተገነጠለው ኦኬ አሁን በአለም ብቸኛ ሀገር እቺ ዳዋየኛ ሀገር ነች የመገንጠል መብት ያካተተችው ምን ፋይዳ አለው ይሄ ሀገር እየመሰረትክ ስትፈልግ ትበተናለህ ብለ ህገ መንግስት አንቀጽ ታረጋለህ ህገ መንግስት የጋራ የሚያስተባብር ህብረተሰቡን አንድነትን የሚያጠናክር በጋራ ወደፊት እንድትቀጥል መንፈስም ይሆን ጉልበትም ይሆን ነው መሆን ያለበት እንጂ የሚበትን መሆን የለበትም በህገ መንግስቱ አንቀጽ 39 ባይኖር የህዝቦች ወይም የአንድን ቡድን የመገንጠል ጥያቄ ማፍን ይችላል አይቻልም ታዲያ ካናዳ ያደረገ የለም እንዴ ኦፍኮርስ ኢትዮጵያ ውስጥ ኤርትራ የተገነጠለው ከህገ መንግስት በፊት ነው ስለዚህ ምንድነው ልዩነቱ ማለት ነው እኛም እኮ ያን ያለ ነው ይሄ ነው ቢኖር ማዳም ጭቆናን የሚያስቀራው መብት ማክበር ነው ዴሞክራሲ ማስፈን ነው በብሔር መደራጀት ወይም አንቀጽ 39 እንደዛ ውስጥ ማድረግ አይደለም አንድ የፖለቲካ ኤሊት ሁልጊዜ የፖለቲካ ኤሊት ነው ባልወከለው ህዝብ እኔ ህዝብ ወኪል ነኝ ይያለ የብሔር ጥያቄ ሲያቀነቀን የሚኖረው አንቀጽ 39 አይነት ህጋዊ ነገር አርገ ስታካትለት መሳሪያ ነው የሰጠው ሁልጊዜ ራሱን የሀገር ፕሬዝዳንት ለማድረግ ራሱን የክልል ፕሬዝዳንት ለማድረግ የህዝቡን መሰረታዊ ጥያቄ ማንሳት ትቶ በህዝብ ጥያቄ ስም የመገንጠል መብት የክልልነት መብት ነው ሲያቀርብ የሚውለው ሁሉም ኃይል እኮ ለስልጣን ነው የሚወዳደረው ስልጣን ማግኘት ችግር የለውም ለስልጣን አይደለም የራስህን አገርና መንደር ለመፍጠር መታገልና ስልጣን ለማያዝ መታገል የተለያዩ ነገሮች ናቸው ማንንም ኢትዮጵያዊ ሆነ ኃይል ማንንም ብሔር ብሔረሰብ በኢትዮጵያ ስልጣን ይገባኛል ብሎ ቢታገል ለጅትመት ጥያቄ ነው ችግር የለውም ግን የራስን የኢኮኖሚና የስልጣን የበላይነት ለማግኘት ብሎ አገርን መከፋፈልና መገንጠል ግን ይሄ አስኬድ አቶ ልደቱ የአሁን ቀደም ያሉት መግቢያው ላይ ይሄው ህገ መንግስት በነጻ ፍላጎታችን በህገ በላይነትና በራሳችን ፍቃድ ላይ ተመሰረተ አንድ ፖለቲካ ማህበረሰብ በጋራ ለመገንባት ነው ይሄንን ህገ መንግስት ማቋቋም ያስፈልገን ይላል ሰው ወዶ ነው ያንድ አገር ዜጋ የሚሆን ግለሰብ ነው ማለት እንኳን ቡድን ወዶ ነው አንተ ኢትዮጵያ ዜጋ ይሆንከው ኢትዮጵያ ሆነ ስለተፈጠርክ መቀየር ይችላል ኢትዮጵያ ውስጥ ሆነ አትችልም እኮ ወጥቼ መቀየር ይችላል ወጣት ይችላል ወጣ ኢትዮጵያ ውስጥ ሆነ ግን ወንንም ይሆን አዳምጠኛ ወደንና ፈቅደን ያለው አንተ በመትለው መንፈስ ሳይሆን የኮንፌዴሬሽን ህገ መንግስት ስለሆነ ነው አለ መፍቀድ እንችላለን ስለፈቀድን ይሄን ሀገር ይፈጠር ነው ስላሉ ነው እንጂ አንተ ኢትዮጵያዊ የመሆንና ያለ መሆን ጉዳይ ግዴታ ነው ኢትዮጵያ ውስጥ ካለ ድረስ ኤክስ የተባለ ክልል በኢትዮጵያ ተባምለን አልበሱ ቆይ በሌላ ፎርም ልምጣ ኤክስ የተባለው ክልል በኢትዮጵያውያን እና በኢትዮጵያ የሀብትም ዝመዛ እየተደረገብኝ ነው ጭቆና አለ የስልጣን ክፍፍል ፍትሃዊ አይደለም በአጠቃላይ በኔ ላይ ብቻ ያነጣጠረ ኢፍትሃዊነት አለ ቢል ልክ እንደ ኤርትራውያን አገሬን አቁሜ የራሴን አገር መስርቼ ነው መኖር አለብኝ ብሎ 30 ዓመት የሚዋጋ 10 ቀን ከራሱ ፍቃድ ውጭ በሆነ ሁኔታ በአንድ አገር ውስጥ እንዲቀጥል የማያደርገው ሁኔታ ውስጥ ሲገባ መገንጠል መብቱ ቢሆን ምንድን ነው አንደኛ አሁን የምትለው አይነት ጨቋይ ስርዓት ካለ አምባገነናዊ ስርዓት ካለ አሁን ምትላቸውን መብቶች ሁሉ ያሳጣህ ስርዓት ካለ ህግ ላይ አንቀጽ 39 ላይ መንግስት መብት አለና እንካ ተገንጠል አይልህ መንግስት ከመን ያጨቁን ያረጋል ያ ህግ እንኳን ያን ትልቁን መብትና ትንሹን መብት ያላከበረልህ ይሄን የመገንጠል መብት ይፈቅድልህ አይችልም ግልጽ ነው አያስኬድም ምንለው ነገር ግን ሁልጊዜ ጭቆና ካለ ብሶት ካለ ማፈን አይደለም መፍትሄው መልስ መስጠት ነው ኢትዮጵያ ማሁን ምኖር ያለበት የዲሞክራሲ ጥያቄ ከሆነ
ዲሞክራሲ ማስፈን ኢኮኖሚ ጥያቄ ከሆነ የኩል ተጠቃሚነት ማስፈን ይሄን ማድረግ ነው መፍትሄው ማፈን አይደለም ብታፍ ካፈንከው አንቀ 39 ኖረ አልኖረ አገሩ ይበተናል ለውጥ አይመጣም ግን ይያልን ያለ ነው አንድ ህገ መንግስት አብሮ ለመኖር ብለን ነው እናወጣው እንጂ ለመበተን አይደለም ህገ መንግስቱ ላይ ይሄ አንቀጽ መኖሩ ቢያንስ መንግስት አንድን ቡድን አንድን አካባቢ እንዳይጨቁን አያደርገው የ27 አመቱ ፍራት ይሄን አሳየህ